Bestrat Sport. Bestrat Sport. Bestrat FM 101.1. ከመንሱር አብዱልቀኒ ጋር በመተባበር Bestrat Sport. ወደ እንግሊዙ ክለብ ኒውካስል እናምራ። በጥያቄ ምንድን ነበር ጥያቄ የሚለው? ጥያቄው እንግዲህ ለምን ስንት በጣም ትልልቅ ክለቦች አሉ? እንደነ ኤቨርተን እንደነ ዌስትሃም ማንሳት እንችላለን። ሌስተር ሲቲ እንኳን ምሸት አይመስለኝም። ግን ኒውካስል ለምን መረጠ? እግር ኳስንስ በዚህ መንገድ ለምን ወደ ኳሱ ሊመጡ ፈለጉ? ሁለት ምክንያቶች አሉ። ሁለት አበይት ምክንያቶች ለመጀመሪያው ጥያቄ። ለሁለተኛው ጥያቄ ላቆዩ። አንደኛው ቀድም የገለጽኩት ኒውካስል ዩናይትድ በእንግሊዝ እግር ኳስ ውስጥ ብዙ ደጋፊ ካላቸው ክለቦች ከሶስት ከአራቱ አንዱ ነው። ታማኝ፣ ስሜታዊ፣ በቁጥር የበዙ። አሁን የታይኒ ሳይድ የሚባለው አካባቢ የታይን ወንዝ ሰሜናዊ ዳርቻ ላይ የሚገኘው ቦሮ በሰሜን ምስራቅ እንግሊዝ ብዙ ህዝብ የሚኖርበት አካባቢ ነው። ስለዚህ መሰረቱን ማየት አለብህ። ምንም ደጋፊ የሌለውን ክለብ አትገዛም፣ ወይም አነስተኛ ደጋፊ ያለውን ክለብ አትገዛም። ብዙ ደጋፊ ያለው ክለብ በአማራጭ ይያለል። ሁለተኛው ደግሞ ኒውካስል ዩናይትድ ደጋፊ ማን ነው ባለቤት ለመቀየር ጫፍ ላይ ያለ በቋፍ ላይ ያለ ክለብ ባለቤቱ በደጋፊ አይወደዱ። ዝርዝሩን ነግራቸዋል። ገዢዎች ከመጡ ትልቅ ስቴዲየም ያለው እንዲህ አይነት የደጋፊ መሰረት ፋን ቤዝ ያለው ታሪካዊ የፕሪሚየር ሊግ ክለብ ስለሆነ ደጋፊውን በቀጥታ ለአዲሱ ባለቤት ድጋፍ ይሰጣል። ለመሸጥ እንዴት ነው ገበያ ላይ ቀረበ ግን ያልተሸጠ ክለብ ገዢ ያላገኘ ክለብ ገዢዎች ቢመጡ በተለያዩ ምክንያቶች ድርድሩ ሳይሳካ የቀረበት ክለብ ነው። በእነዚህ ምክንያቶች አረቦቹ ከሌሎች እንግሊዛውያን ነጋዴዎች ጋር በመተባበር በፈጠሩት ኮንሶርቲየም አንድ ስብስብ ነው እንግዲህ በ300 ሚሊዮን ፓውንድ ከማይክ አሽሊ እጅ ላይ ጠቅልሎ ያዙ። የሳውዲ አረቢያ ንጉሳዊ ገዢዎች የሙሐመድ ቢን ሳውድ ወይም ደግሞ የዲሪያ ኤሚሬትስ ወራሾች ናቸው። የአብደል አዚዝ ቢን አብደል ራህማን አልሳውድ የልጅ ልጆች እኚህ ሰው አብደል አዚዝ ቢን አብደል ራህማን አልሳውድ ማለት የሳውዲ አረቢያ ንጉሳውያን ቤተሰቦች የሁሉም እንደ ፓትሪያርክ የሁሉም አባት ተደርገው ይወሰዳሉ። የሳቸው የልጅ ልጆች ቢቆጠሩ 15000 ደርሳሉ ይባላል። 15000 ገደማ ናቸው ብዛታቸው። 2000 የሚሆኑት ግን ከ15000ዎቹ መካከል የበለጠ ስልጣንና ተጽዕኖ አላቸው በንጉሳዊ ቤተሰብ ውስጥ። የዚህ ንጉሳዊ ቤተሰብ ጥቅል ሀብት 1.4 ትሪሊዮን ዶላር ይደርሳል የሚሉ መረጃዎች አሉ። የሀገሪቱን የነዳጅ ዘይትና የተፈጥሮ ጋዝ የውጭ ንግድ በበላይነት የያዘውን ኩባንያ ዋጋ ከጨመርክበት 1.4 ትሪሊዮን ዶላር ይደርሳል። ነገር ግን የነዚህ ንጉሳውያን ቤተሰቦች የግል ሀብትን ብቻ ከወሰድከው የግል ሀብት የኔ የሚሉት አሁን ይሄ መንግስትም ጭምር እኮ ነው የኛ የሚሉት እነሱ ግን አንድ ልዑል ስንት ገንዘባ ስንት ሀብት አለው ምን ያህል ሀብት አለው በሚለው ከደመርክ ግን ወደ 316 ቢሊየን ፓውንድ ይገመታል ሀብታቸው። በዶላር ከዛም ይልቃል ማለት ነው። 301 ዓመት ዕድሜ ያለው የሳዑድ ቤተሰብ የአሁኑ መሪ የአሁኑ ወራሽ ንጉስ ሳልማን ቢን አብደል አዚዝ አልሳዑድ ናቸው። አሁን የሳውዲ አረቢያ ንጉስ ማን ናቸው ቢባል ሳልማን ቢን አብደል አዚዝ ነው የሚባሉት። የሀገሪቱ ጠቅላይ ሚኒስትርም ሆነው ሀገሪቷን በንግስናውም በንጉስነትም በፖለቲካ መሪነትም ያገለግሉ ናቸው። ግን ንጉሱ እድሜ ተጭኗቸዋል ዘላለም። የኒውካስል ጉዳይ ከዚህ ሁሉ ጋር ይያያዛል። እድሜ ተጭኗቸዋል። እድሜያቸው 85 ነው። በአካል መዳከማቸው ብቻ ሳይሆን የጤና እክልም አለባቸው። በተከታታይ የህክምና ምርመራዎች ነቀዶ ህክምናዎች ተደርገውላቸዋል።
እንዲያውም በአንዳንድ የፖለቲካ ተቋሚዎቻቸው አንፊት ናቸው ይባላል። ሀገሪቷን ለመምራት ብቁ አይደሉ። ጡረታ መውጣት ነው ያለባቸው። ግን ንጉሱ ካልሞቱ በስተቀር ንግስናቸው የሚሰጡ አይመስልም። ያው በሳውዲ አረቢያ ንግስናው የምትሰጠው ስትሰጠው ንጉሱ ቀጣይ ንጉስም የፖለቲካ መሪ ነው፣ የሀገሪቱ ጠቅላይ ሚኒስትር ሆኖ ነው ያገለግል። ስለዚህ የሳልማን ቢን አብደል አዚዝ ሳውድ የጤና ሁኔታ አልጋውራሹን ወጣቱን አልጋውራሻቸውን ዲፋክቶ መሪ አደረገው። የሀገሪቷ ጠቅላይ ሚኒስትር ሳይባል ንጉስ ሳይባል እንደ ጠቅላይ ሚኒስትርም እንደ ንጉስም ሆኖ ሀገሪቷን የሚመራ ሰው እንዲሆን አድርጎታል። ይሄ ሰው ማን ነው? ሙሐመድ ቢን ሰልማን የተባሉ አሁን በሀገሪቱ ንጉሳን ቤተሰብ ውስጥ በአልጋ ወራሽነት ማዕረግ የተቀመጡት የ36 ዓመት ሰው ናቸው። እኚህ ልዑል ዘላለም ቀደም ሲል እንደገለጽኩል አባታቸው ሰልማን ቢን አብደል አዚዝ 11 ልጆች አላቸው፣ ከ11ዱ አንዱ ናቸው። ስለዚህ አባትየውን ስራ አሳቸው ነው የሚሰሩት። ወጣት ናቸው። አሁን እንግዲህ እዚህ ጋር መጣን ይወል ወጣት ናቸው። ከዘመኑ ሁኔታ ጋር አብረው መሄድ የሚችሉ እንዲያውም ወደ አልጋ ወራሽነት በመጡበት ሰዓት ላይ ሪፎርሚስት ተደርገው ለውጥ የሚያመጡ የተሐድሶ ሰው ተደርገው ነው የተወሰዱት። ወጣትነታቸው ከዘመኑ ጋር መሄድ አስተሳሰብ ያላቸው መሆኑ የዓለምን ወቅታዊ ሁኔታ በተለይ እዚህ የሃርድ ፓወርን እሽቅድምድም ያውቁታል፣ በጦር ኃይል በመሳሰሉት የሶፍት ፓወሩን እሽቅድምድም ደግሞ የመካከለኛ ምስራቅ ሀገራት እነ ካታር፣ አቡዘቢ፣ እነዚህ ዩናይትድ አረብ ኤምሬትስ በአጠቃላይ እና ሌሎችም እንዴት እንደሚራወጡበት እያዩ ነው። ስለዚህ ወጣቱ አሁን ከዘመኑ ጋር የሚሄድ እንደ ሳልማን ቢን አብደል አዚዝ ቢሆኑ ኖሮ ይህን ነገር አያስቡም። ወጣቱ ግን አይ እኛም እንደ ካታር በፔዤ እንዳደረጉት ወይም ደግሞ እንደ አቡዳቢ ንጉሳውያን ቤተሰቦች በማንቸስተር ሲቲ እንዳደረጉት ሁሉ ሳውዲ አረቢያን በዚህ የስፖርቱ የሶፍት ፓወር ሩጫ ላይ ቦታ ያስፈልጋታል ብለው አምነው ነው የተነሱት። ለዚህ ደግሞ አላማውን ለማሳካት ምርጡ መንገድ ፕሪሚየር ሊግ የተባለው የእንግሊዝ ከፍተኛው የእግር ኳስ ሊግ ላይ ያለ ክለብን መግዛት። ከፔዤ ይልቅ ማንቸስተር ሲቲ የበለጠ ዝነኛ ነው በዓለም ላይ። ለምን? ሲቲ በዓለም እጅግ ዝነኛ በሆነው ፕሪሚየር ሊግ ላይ የተወዳደረ ስለሚገኝ ነው። ፔዤ ግን በሊግ ያለው ቦታ ከፍ ያለ ቢሆንም ግን ሊጉ ግን በደረጃ 5ኛ 6ኛ ነው በአውሮፓ። እንደ ፕሪሚየር ሊግ አይሆንም። ስለዚህ አልጋ ወራሹ የአዲሲቱ ሳውዲ አረቢያ የመጻኢ ጊዜ ኢኮኖሚያዊ አቅምን እና ሌሎችም ፉክክሮች ላይም የተሻለች ሆና እንድትገኝ ራሷን እንድትገነባ ስፖርትን ማስተናገድና ስፖርታዊ ጉዳዮች ላይ በቀጥታ ይሄ ሶቨሬን ፈንድ የሚባለውን የሀገሪቷን ሀብት በውጭ ተቋማት ላይ ማፍሰስ አስፈላጊ እንደሆነ አመኑ። ኤምቢኤስ ይሏቸዋል ሙሐመድ ቢን ሰልማን ሲያሳጥሩ። የኤምቢኤስ ዓላማ ዘላለም 2017 ላይ ይፋ የሆነው ስፖርት አንዱ አካል ነው። በነገራችን ላይ አሁን ያሉት አዛውንቱ ንጉስ በመጀመሪያ አልጋወራሽ ያደረጉት ሌላ ሰውን ነበር። ሙሐመድ ቢን ናኢፍ የተባሉትን ልዑል ነበር አልጋወራሽ ያደረጉት። በኋላ ግን በሁለት ዓመት ውስጥ አይ ንጉሳዊ አዋጅ አወጡና ሙሐመድ ቢን ናኢፍ ተነስቷል፣ ከዚህ በኋላ ሙሐመድ ቢን ሰልማን ነው አልጋ ወራሽ ብለው ይፋ አረጉ። አንዳንድ ፖለቲከኞች ይሄ ሰው እኚህ ሰው አሁን ያሉት አልጋ ወራሽ ኒውካስልን ለመግዛት ከበስተጀርባ እጃቸው አለበት የሚባሉት ሙሐመድ ቢን ሰልማን ፖለቲካዊ የውስጥ ለውስጥ መፈንቅለ መንግስት አድርገው ነው አልጋ ወራሹን ያነሱት ይላሉ። እሱን ለእነሱ እንተው ጉዳያችን አይደለም። ግን እንደመጡ ግን ቪዥን 2030 የሚል የ2030 ራዕይ ብለው በሳውዲ አረቢያ ውስጥ የፖለቲካ ለውጥ ለማምጣት የሳውዲ አረቢያ ኢኮኖሚም ከነዳጅ ጥገኝነት እንዲላቀቅ፣ ሃይማኖታዊ ባልሆነ ቱሪዝም ሀገሪቷ ጥቅም እንድታገኝ የሀገሪቷን ኢኮኖሚ ይሄ ሃይማኖታዊ ባልሆነ ቱሪዝም ላይ
የተመሰረተ እንዲሆን የመዝናኛ ማዕከል እንድትሆን ሀገሪቷን ለማድረግ እቅድ አውጥተው ነበር። በዚህ ብዙ ምዕራባውያን የቢዝነስ ተቋማት ሁሉ ትኩረታቸው ተስቦ ወደ ሳውዲ አረቢያ መጥተው ውሎችን ፈጽመዋል። ለምሳሌ ሰር ኖርማን ፎስተር የተባሉ አንድ የብሪቲሽ አርክቴክት አሉ። እሳቸው አዳዲስ ኤርፖርቶችን ለመገንባት የሚያስችሉ ኮንትራክቶችን ሁሉ ተፈራርመዋል። ሪቻርድ ብራንሰንን ታውቀዋለ። ሰር ሪቻርድ ብራንሰን የቨርጂን ግሩፕ አሁን የስፔስ ቱሪዝምን አስጀምራሉ ያሉት ሰው ማለት ነው። ሄደህ ኢንተርናሽናል ስፔስ ስቴሽን እዛ ላይ ሄደህ ጠፈር ላይ ጫጉላህን አሳልፈ እንድትመጣ እንግዲህ ቅንጦች የሚያረጉትን ያሳጣቸዋል አይደል? አንዳንዴ በምድርም አልበቃ ብሏቸው እዛም ሄደን ተዝናንተን እንምጣ ይላሉ አይደል? እንደዚህ አይነት ቱሪዝምን ለማስፋፋት አንድ ይሄ ቨርጂን ግሩፕ የሳቸው ኩባንያ ነው ቢዝነሱን አሁን ይሰራል ተብሎ የሚጠበቀው። እና የሳቸው የቨርጂን ግሩፕን በሳውዲ አረቢያ እንደ ሃይፐርሉፕ ትራንስፖርት ሲስተም ይሉታል፣ በጣም ፈጣን የሆኑ ባቡር መስመሮችን ለመዘርጋት በመጮቹ ዓመታት ሳውዲን እጅግ ዘመናዊ ለማድረግ ከዘመኑ ጋር እንድትሄድ ለማድረግ ከዘመኗም እንድትቀድም ለማድረግ በሞሐመድ ቢን ሰልማን ስር በተነደፈው ቪዥን 2030 በ2030 ራዕይ ስር ተካተው ነበር። በኋላ እንግዲህ ኢስታንቡል ላይ የተፈጠረው ችግር መጣ። ትላንትና በጥቂቱ ያነሳ ነው ጀመል ኸሾጂ የተባለው ሳውዲ አረቢያ ደም ያለው የኒውዮርክ ታይምስ ጸሐፊ በኢስታንቡል በሚገኘው ሳውዲ አረቢያ ኤምባሲ ውስጥ በመገደሉ ምክንያት በአሰቃቂ ሁኔታ እና በኋላም ሳውዲ አረቢያም ግድያው የተፈጸመው በሳውዲ አረቢያውያን መሆኑን በማመኗ ግን የአሜሪካን ስለላ ድርጅት ሆኑ ምዕራባውያን ደግሞ ይሄ ጋዜጠኛ ሲገደል በእኚህ ሰው በመሐመድ ቢን ሰልማን እውቅና ነው እንጂ በሌላ ሊሆን አይችልም እና ሲአይኤ መረጃ አለኝ ይላል። አልጋውራሹ ማዘዛቸው አልጋውራሹ ደግሞ እኔ የለውበትም። አሁን እንግዲህ ይኸውልህ ከኒውካስል ጋር አንድ ውዝግብ ውስጥ የከተታቸው ጉዳይ ነው። እኔ የለውበትም ይኸው የገደሉትን እኔ ቀጥቻለሁ ብሎ 8 ሰዎች ተከሰው እስከ 20 ዓመት ድረስ እስር ተፈርዶባቸዋል። ጋዜጠኛውን ቆራርጠው ገለውት ቆራርጠው ነው አስክሬኑን ያወጡት። አሰቃቂ ነገር ነው የተፈጸመው እና ዓለምን ያሳዘነ ጉዳይ ነው የሆነው። ኒውካስል ለመግዛት ታዲያ የዛ የቪዥን 2030 አካል አድርገው ለወደፊቱ የሳውዲ አረቢያ በስፖርቱ መስክ ያላትን ስም ለገንብታ እንድትመጣ ለማድረግ የሚያስችል የመጀመሪያ እርምጃ ነው ተብሎ ክለብ በባለቤትነት ሊይዙ ሲመጡ የእንግሊዝ ፕሪሚየር ሊግ ደግሞ ዝም ብሎ አይሸጥም። እነዚህ እግር ኳስ ክለቦች የማህበረሰብ ሀብቶች ናቸው እና የማህበረሰብ ሀብት ደግሞ ጥበቃ ይፈልጋል። የበላይ ጠባቂው ፕሪሚየር ሊግ ነው። የፕሪሚየር ሊግ የበላይ ጠባቂ ደግሞ መንግስት ነው። እስከ ብሪቲሽ ፓርላማ የላይኛው ቤት ሃውስ ኦፍ ኮመንስ ድረስ ሳይቀር ክርክር ተደርጎበታል። ይሄ ጉዳይ ክለቦች ማንም መጥቶ ሊገዛቸው አይገባም። እጁ ንጹህ የሆነ ብቻ ነው የማህበረሰብ ሀብት የሆኑትን እግር ኳስ ክለቦች በባለቤትነት መያዝ የሚገባው የሚል ክርክር ተነስቶ ደንባቸውም ላይ አለ። ፕሪሚየር ሊግ ዝም ብሎ ባለቤትነትን አይቀበልም። ልትገዛ ስትመጣ አንተ ማን ነህ? ዘላለም ሙላቱ ማን ነው? እጁ ንጹህ ነው ወይ? ያለፈ ታሪክ ውስጥ ያመጣው ገንዘብ በወንጀል ነው ወይ? ሌላም ጥያቄ ይነሳል። እና አሁን ፕሪሚየር ሊግ የፖለቲካ ተቋም አይደለም። ፕሪሚየር ሊግ የእግር ኳስ ውድድር ተቋም ነው። ፖለቲካዊ ጉዳዮች ላይ የጀማል ኸሾጂን ጉዳይ አንስቶ እንኳን ለምን ይሄን አደረክ ብሎ ባይጠይቅም እንኳን በሌሎች ይህን ጥያቄ በሚጠይቁ የውጭ አካላት ለሞራልም ለስነ ምግባርና ለምንድን ነው ለግብረ ገብ መኖር አለብህ በሚል ጫና ውስጥ ይገባል። ግን የፕሪሚየር ሊግ ዋነኛው ኒውካስል ዩናይትድ በእኚህ ሰው ወይም ደግሞ በሳውዲ አረቢያ ንጉሳውያን ቤተሰቦች በሳውዲ አረቢያ መንግስት በእጅ አዙር ማለት ነው እንዳይያዝ የተፈለገበት ዋናው ነገር የራሱን የፕሪሚየር ሊግን ጥቅም በሚጋፋ መልኩ መብት ሰረቃ ውስጥ ስለገባ ነው ይሄ መንግስት። መብት ሰረቃ ስል በሰሜን አፍሪካና በመካከለኛው ምስራቅ የእንግሊዝ ፕሪሚየር ሊግን ጨዋታዎች የማስተላለፍ መብት ያለው ማን ነው? ቢኢን ስፖርት የተባለው የካታር የቴሌቪዥን ኩባንያ። እነዚህ ቀጠሮች ደግሞ በዚህ በኩል ቀድሞን የነቁት አልጀዚራ ስፖርት ብለው ጀመሩ። በኋላ ቢኢን ስፖርት አሉት እና አስፋፉት።
በአውሮፓም ደረጃ ስርጭት አለ በመላው ዓለም እዛው መካከለኛ ምስራቅ ላይ የተገደበ ሳይሆን ሰሜን አፍሪካና መካከለኛ ምስራቅ ላይ ያላቸው ተጽዕኖ ከፍ ያለ ስለሆነ የፕሪሚየር ሊግ የ ሰሜን አፍሪካና የመካከለኛው ምስራቅ ዋናው ደንበኛ ሆኑ መብቱን ገዝተው በሶስት አመት በመቶ ሚሊዮኖች ከፍለው ጨዋታውን የማስተላለፍ የመቸርቸር ለደንበኞቻቸው የመሸጥ መብቱን ያዙ። እንግዲህ ይሄ ሚድል ኢስት ኤንድ ኖርዝ አፍሪካ ሚና የሚባለው ሚና የሚባለው ግዛት ፕሪሚየር ሊግ ሸንሽኖ ነው የሚሸጠው መብቱን እና በዚህ ግዛት ላይ እኛ ሀገርም እኮ ይደርሳል ህግ ወጥ ነው እንጂ መብት የለውም ኢትዮጵያ ውስጥ የመሸጥ ግን ለመካከለኛው ምስራቅ አጎራባች ስለሆንን ስርጭቱ ቢን ስፖርት እዚህም ይደርሳል እንደምታውቁ እና ኢትዮጵያ ውስጥ የደረሰ ለመካከለኛው ምስራቅና ለሰሜን አፍሪካ ተብሎ የሚለቀቅ ስርጭት ሳውዲ አረቢያ ማይደርስ በመክንያት የለም። ሳውዲ አረቢያ እንዲያውም የመካከለኛው ምስራቅ እምብርት ናት አይደለም። ከዛም አልፎ እኮ የሙስሊሞች ሃይማኖታዊ ዋና ከተማ ያለው ሳውዲ አረቢያ ውስጥ ነገስታቱ እንኳን የሳውዲ አረቢያ ነገስታት እንኳን የሚጠሩት የሳውዲ አረቢያ ይሄል መምሉከል አረቢያ ሳውዲ ንጉስ ተብሎ አይደለም በዚህ ብቻ አይደለም የሚጠሩት የሁለቱ ቅዱስ ስፍራዎች የበላይ ጠባቂ ተብሎ። ስለዚህ መካከለኛው ምስራቅ ካልክ ዘላለም እነዚህ ሳውዲ አረቢያን በፍጹም ልታወጣ ልትነጥላት ይችላል የመካከለኛው ምስራቅ እምብርት ናት። ይህ በእንዲህ እንዳለ ታዲያ ወይ የፕሪሚየር ሊግን የመካከለኛ ምስራቅ የስርጭት መብት ቢኢን ስፖርት ይዞ ሳውዲ አረቢያ ውስጥም የመሸጥ ህጋዊ መብት ይዞ ከፕሪሚየር ሊግ ላይ ተዋውሎ ሳለ የሳውዲ አረቢያ መንግስት ቢኢን ስፖርት በመላው የሀገሪቱ ግዛት እንዳይተላለፍ አገደ። ፕሪሚየር ሊግን ያስቆጣ ነገር ይሄ። ከዚህም በላይ ደግሞ ኢፒኤልን ያስቆጣው ምንድን ነው? መታገዱ ብቻ ሳይሆን ቢኢን ስፖርት ቢ አውት ኪው በሚል የፓይረሲ ኩባንያ የቢኢን ስፖርት ቪዲዮዎች እየተወሰዱ በነጻ በፍሪ ቱ ኤር ይለቀቃሉ። ሳውዲ አረቢያ ውስጥ ጭራሽ ገበያ እንዳይኖረው ቢኢን ስፖርትን የማድረግ ስራ ነው የሳውዲ አረቢያ መንግስት የሰራው። መጀመሪያ አላመኑም ነበር ዘላለም የኛ እጅ የለበትም ሲሉ ነበር። ነገር ግን ይሄ ቢኢን ስፖርት የተባለ የካታር ኩባንያ ለዓለም የንግድ ድርጅት ነው ክስ ያቀረበው። እንደዚህ አይነት ፓይረሲ እየተሰራብኝ ነው ህግ አይሆኝ ስለዚህ አንድ አድርጉልኝ ክሱ እንዲያውም $1 billion ክስ ነው ካሳው ይገባኛል ይላል። ፕሪሚየር ሊግ ታዲያ ይሄንን አየና እንዴ የኔ ደንበኛማ ቢኢን ስፖርት ነው ደንበኛዬን እያስቀየምክ መጣ የኔን ክለብ ልትገዛት ይችላል በፍጹም ይሄ ሌብነት ነው ወንጀል ነው የኔንም የጥቅም የሚጋፋ ስለሆነ በፍጹም በኔ ግዛት ውስጥ መጣ በባለቤትነት ልትሰራት ይችላል ብሎ መለሰ። የሳውዲ አረቢያ መንግስት ከበስተጀርባ ሆኖ እና መሐመድ ቢን ሰልማን ከጀርባ ሆኖ ግን ሌሎች እንግሊዛውያን ናቸው ግዥውን ሲሟገቱ የነበሩ አማንዳ ስታቬንሊ ይባላሉ ዋናዋ ተደራዳሪ። እሳቸውም አሁን በኒውካስል ዩናይትድ አዲሱ ባለቤትነት ውስጥ የአክሲዮን ድርሻ አላቸው። በጣም ተደስቷል ወይዘሮ አሁን ስለተሳካ እና በዚህ ውዝግብ መካከል ለ18 ወር መንገዶች ሲፈልጉ ቆዩ አረቦቹ በምን በኩል እንግባ ፕሪሚየር ሊግ ግን አይሆንም ብሎ ነው የዘጋባቸው። ይሄንን ነገራችሁ መፍታት አለባችሁ ምክንያቱም ይሉ በካታርና በሳውዲ አረቢያ መካከል እዛ መካከለኛው ምስራቅ ውስጥ ያለ እኮ የጂኦፖለቲክስ እኮ የጂኦፖለቲካ ውዝግብ ውጤት እኮ ነው። የፖለቲካ ግንኙነታቸው ችግር ተፈጥሮበት ስለነበረ ባለፉት አመታት የካታርን በዚህ በኩል ያለውን ተጽዕኖ ለማገድ ነው ሳውዲዎች እኛ ጋር አይተላለፍም ብለው ጭራሽ የነዛን ንብረት በነጻ ሲበትኑት የነበሩ። ፊፋ ደግሞ ምርመራ አደረገና አሃ ይሄ ቢም ቢ አውት ኪው የሚባለው ቴሌቪዥን ስርጭት የሚወጣው ከሳውዲ አረቢያ መሬት ላይ ነው ይሄን አረጋግጫለሁ ስለዚህ የሳውዲ አረቢያ መንግስት ይሄን ነገር ማስቆም አለበት ብሎ ወሰነ። ካታር በዚህ በኩል ህጋዊ ናት። አሁን እንግዲህ ሳውዲዎች በጣም ይፈልጉታል ኒውካስል ምን ማድረግ አለባቸው ዘላለም እንግዲህ ጥፋታቸውን ማስተካከል ነው። ጥፋታቸውን አምኖ ማስተካከል ነው። ስለዚህ ከካታር ጋር ተነጋገሩ ቢኢን ስፖርትን ስርጭቱን ለቀቁ በሳውዲ አረቢያ ግዛት ውስጥ ቢ አውት ኪው የሚለውን ነገር ከአየር ላጠፉት። አሁን ይሄ ፓይረሲው ይሄ ስርቆቱ ቀረ ህጋዊ ሆኖ ከዛ በኋላ እነ አማንዳ ስታቬንሊ ማመልከቻውን አስገቡ
ኒውካስል ልገዛ ነው ፍቀድልኝ ብሎ ፕሪሚየር ሊግ ይሄን ነገር ቼክ ሲያርግ ቢን ስፖርትን ሲጠይቅ አው ተለቆልኛል አሁን እንደ ልብ መሸጥ ይችላልው ሳውዲ ውስጥ እንደ ልብ እየተላለፈልኝ ነው ስርቆቱም ህገወጥ መንገድ የሚተላለፈው ይሄም ቆሞልኛል ስለዚህ አሁን አረንጓዴ መብራት ሰጥቻለሁ ያን ጊዜ ፕሪሚየር ሊግ እንግዲህ ሌላውን ፖለቲካ ወደ ጎን ተወና አሁን መግዛት ይችላልላችሁ ብሎ ትላንትና ኒውካስል ዩናይትድ በእነዚህ ባለሀብቶች ቁጥጥር ስር ገብቷል 100% ግን አይደል አሁንም እንግሊዛውያን ባለሀብቶች አሉ ልክ ነው መሆን አለበት ለመሰል ብልጦች ናቸው ማንቸስተር ሲቲም እኮ ከታክሲን ሽናዋትር ላይ አረቦቹ ሲገዙ በ100% እንኳን አልገዙ መጀመር አየሩ መለማመድ አለበት አይደል በአንድ ጊዜ ዘውት ላለን በማታቀው ግዛት ውስጥ በማታቀው ኢንዱስትሪ በማታቀው ቢዝነስ ውስጥ ይልቅስ ኢንዱስትሪውን በደንብ የሚያቁ ሰዎችን ከፊት አስቀደሙና እና አማንዳ ስታቬንሊ እነ ሁለት ሰዎችም አሉ እነሱን አስቀደሙና ከበስተጀርባ ገንዘቡን ሰጧቸው ከማይክ አሽሊ ላይ ኒውካስል ዩናይትድ ተገዛ ለዚህ ነው የኒውካስል ደጋፊዎች አሁን ይወል ስለ ፖለቲካው ስለምን ተዋቸው አገባንም ነው የሚሉት አይመለከተንም ያ ጉዳይ እኛ ጉዳይ አይደለም እኛ ብቻ ከክለባችን ላይ እንደመጅገር የተጣበቀው የማይክ አሽሊ የሚባል ነጋዴ እሱ ብቻ ይውጣልን ለ14 አመት ከኚህ ሰው ጋር ሲታገሉ ኖሯል የኒውካስል ደጋፊዎች ውድ አድማጮች ኒውካስል ዩናይትድ ጥንታዊ ክለብ ነው በአፍሪካ በተለይ በሀገራችን እግር ኳስ ክለቦች እንዳላቸው እንደዛ አንዩ ትልቅ የማህበረሰብ ሀብት ታሪካዊ ሆነ ቅርስ ተደርጎ ነው የሚወሰደው እግር ኳስ ክለብ በዛኛው ዓለም ፉትቦል እጅግ በሚወደድበት እና የማህበረሰብ ኩራት ተደርጎ በሚወሰድበት ሀገር እግር ኳስ ክለቦች የደጋፊዎች እግር ኳስን እንደ ሃይማኖት ለሚከተሉ ደጋፊዎች ቤተ መቅደሶች ናቸው በዚህ ክለብ ባለቤትነት እኚህ ሰው ተቀምጠው ብዙ ጥፋቶችን ሲሰሩ ስለቆዩ ነው ደጋፊው አይነን ያሳየን ሲሏቸው የነበሩ 14 አመት የዛሬ 14 አመት ኒውካስል ዩናይትድን ሲገዙ በገቡት ቃል ማይክ አሽሊ ተወደው ነበር አዲስ ባለቤት መጥቷል አዲስ ራይዞ መጥቷል በቃ ኒውካስል ዩናይትድ ትልቅ ሆነ አለ ደጋፊው በተለይ ደግሞ ወዲያውኑ ኬቨን ኪገንን የኒውካስል ዩናይትድ የቀድሞ ተጫዋች ጀግናቸውን ሲሾምላቸውን በአሰልጣኝነት በቃ አሽሊ ሊያሻግረን ነው ግን ወዲያውኑ ብዙ አልቆየም ከደጋፊው ጋር ጠብ ውስጥ ሲገቡ ልብ በሉ ዳል ማለት ከ1892 ጀምሮ ከትውልድ ትውልድ ሲተላለፈ የነበረ እግር ኳስ ክለብ ነው ኒውካስል ዩናይትድ እና ሴንት ጀምስ ፓርክ እንዳልኳችሁ እንደ ቤተ መቅደሱ ሰዱ ስለ ደጋፊዎቹ ሴንት ጀምስ ፓርክ የሚባለው ስቴዲዮም ማይክ አሽሊ መጡና ነጋዴ አይደሉ አይ ይሄን ሴንት ጀምስ ፓርክ የሚባለውን ስም ቀይረዋለሁ ስፖርቲንግ ዳይሬክት አሬና አለዋለሁ ብለው የስያሜ መብቱ ሸጫለሁ ብለው ይፋሩ ከ1892 ጀምሮ በዚህ ስም ሲጠቀስ የነበረውን ስቴዲዮም በአንድ የመተ ስም ልትቀይር ይሄማ ከስሜታችን ጋር ጠቡስ መግባት ነው አሉ የራሳችን ኢሞሽናል አታችመንት አለን ከዚህ ስም ጋር ስፖርቲንግ ዳይሬክት ማለት የራሳቸው የማይክ አሽሊ የስፖርት ትጥቆች ቸርቻሪ ኩባንያ ነው ዘራ ትልቁ ዝግብ ነው የተነሳው አሴንት ጀምስ ፓርክ አሁን ስራዙ እንደ ኢቲሃድ አይቀየርም ተብሎ አይ አይመስለኝም ምክንያቱም የደጋፊውን ፍላጎት ይከተላሉ እነዚህ ሰዎች አዲስ ባለቤቶች ናቸው እንደገና ተመልሰው የማይክ አሽሊን ስህተት ይደግማሉ ብዬ አላስብም ሌላ ስቴዲዮም ገንብተ ስም ስጠው ከፈለክ ይሄ ስቴዲዮም ግን ሴንት ጀምስ ፓርክ አይሆንም አንቀበልም ነው ያሉት እና ሰውየው እንደ ባለቤት ደግሞ የስቴዲዮሙን ስም መቀየር ብቻ ሳይሆን ማስታወቂያ በሌለባቸው ቦታዎች ላይ ሁሉ የራሳቸውን ኩባንያ ይሄንን ስፖርቲንግ ዳይሬክት የተባለውን ማስታወቂያ ያስቀምጣሉ ሁሉ ነገር በባለቤት መርህ አልባ አካሄድ እግር ኳስ ክለባችን መመራት የለበትም በመርህ ነው ሁሉ ነገር መሆን ያለበት ባለቤት ባለቤት ነው ስፖንሰር ስፖንሰር ነው የባለቤቱ ኩባንያ ስፖንሰር ቢያደርገው እንኳን ሌሎች ኩባንያዎች እንደሚከፍሉት ከፍሎ ነው ሁሉ ነገር ማድረግ ያለበት በዚህ ላይ የዚህ ስቴዲዮምን ስም
መቀየር ተገቢ አይደለም። በኋላ ስፖርቲንግ ዳይሬክት ጋር ጠብ ውስጥ ሲገቡ 2011 ላይ ደግሞ ዋንጋ ቢዩአሉ ብለው አንድ የሆነ የአቋማሪ ምንድነው የአስቸኳይ አራጣ በዳሪ የፋይናንስ ተቋም አለ ዋንጋ ማለት በዚህ ሳይም ያለው ብለው ሲያየ መብቱን በዚህ ሸጫሉ። ሌላው ዝግ 2011 ላይ ነው ቀጠሉና ደግሞ ፋን 88 የሚባል አንድ አወራራይ ድርጅት አለ የቁማር ድርጅት ይሄ ማሊያ ላይ ስፖንሰራቸው ሆኖ ደጋፊው አልተቃወመም። ማሊያ ላይ ስፖንሰር አቋማሪ ድርጅቶች እንግሊዝ ውስጥ ተንሰራፍቷል እንደምታውቀው። እንዲያውም አሁን በመጪዎቹ አመታት ይሄ ነገር ሊቀር አሁን እየተነጋገሩበት ነው የህግ አውጪዎች አቋማሪ ድርጅቶች በዙ በሚል ቡክሜከርስ በስተዋል በሚል በማስተዋቂያ ብቻ ሳይሆን ጨዋታ ተጽዕኖ ይፈጥራል። እስካሁን ድረስ የታየ ነገር የለም ግን ለወጣቱ ትውልድ በማሰብ በማሰብ እና ፋን 88ን ታዲያ ዋናው ቡድን ማሊያ ላይ መለጠፋቸው ሳይንስ እሱ ተቃውሞ ህግ ወጥ አይደለም። የኒውካስል የህፃናት ሬፕሊካ ማሊያ ላይ ፋን 88 ለጠፉ። ህፃናት ሁሉ ከዚህ ብራንድ ጋር እንዲያሉ ከቁማር ድርጅት ጋር በኒውካስል ዩናይትድ ደጋፊዎች ዘንድ ትልቅ ተቃውሞ ያመጣ ሌላ ጉዳይ እሱ ነው። ምንም የሚሰሩት ነገር ሁሉ ከኒውካስል ደጋፊዎች ፍላጎት ጋር አብሮ አይሄድ። ኬቪን ኪገንን ሲሾሙ ደስ አለው ደጋፊው። ኪገንን ግን ሲያስወጡ ደግሞ የወጡበት መንገድ ደጋፊውን አስከፋ። ለምንድን ነው የእኛን ጀግና እንደዚህ የምታስከፋው? አንተ ማን ሆነህ ነው? ኪገን በይፋን የተናገረው እሳቸው እና ስፖርቲንግ ዳይሬክተሩ ዴኒስ ዋይዝ የቀድሞ የቼልሲም የኒውካስል ተጫዋች ዴኒስ ዋይዝ ሁለቱ ንቀውኛል ዝቅ አድርገው ነው የሚያዩን ለአላሰራ ብለውኛል ብሎ ወጣ። ደጋፊው ኪገንን የሰማው በኋላ ኪገን ክስ ሁሉ መስርቶ 2 ሚሊዮን ፓውንድ ካሳ አግኝቷል። አለን ፓርዲዮን ታስታውሳለህ? 8 ዓመት ከሆነ ኮንትራት ያስፈረሙ ዘላል። እንዴት አሰልጣኝ 8 ዓመት ታስፈርማል? በመጀመሪያው ዓመት ልታሰናብተው ነው 7 ዓመት ካሳ ልትከፍል ስታሰናብተው። በዚህም ውዝግብ ውስጥ ገቡ። የቅርብ ጊዜው የራፋኤል ቤኒቴዝ ጉዳይ ነው። ቤኒቴዝ በኒውካስል ታሪክ ትልቁ አሰልጣኝ ናቸው። የቻምፒየንስ ሊግ አሸናፊ አሰልጣኝ፣ የሊግ አሸናፊ ሆነውም በስፔንም በቫሌንሲያም የሰሩ ትልቅ አሰልጣኝ ከሻምፒዮንሺፕም ይዘውት የመጡት ከአው ሲወርድ አብረው ወርደው ይዘውት መጡ ወደ ላይ። ትልቅ አሰልጣኝ ያን በኒውካስል ደጋፊዎች ዘንድ ይወደዱ ነበር። እንደ ቼልሲ ደጋፊዎች ዘ ፋት ስፓኒሽ ዌይተር እየተባለ አልተሾፈባቸውም። ቼልሲ ደጋፊዎች በጊዜ አይነት በተሾሙበት ጊዜ እኮ ወደዷቸው ነበር። እንደዚህ ይቀልዱባቸው ነበር በውፍረታቸው በምን። ኒውካስል ውስጥ ግን ተቀባይነታቸው ከፍ ያለ ነው። በዚህ ክለብ ውስጥ ከተቀጠሩት ሁሉ ዝነኛ እሳቸው ስለሆኑ እና ስራቸውም ጥሩ ስለሆነ ወርደውም ይዘውት መጡ ወደ ላይ። ግን ማይክ አሽሊ ከእሳቸው ጋር ግጭት ውስጥ ገብ ሊስማሙ አልቻሉ። ምክንያቱም ቤኒቴዝ ያቀረቡት ነገር እግር ኳስ አይ ነው። አሽሊ ደግሞ ቢዝነሱን ነው የሚያዩት። ለምሳሌ አንዱን ነገር ልንገር። በሁለቱ መካከል የነበረ አንድ ሪፖርት ላይ ሳይ 50 ሚሊዮን ፓውንድ ተመደበላቸው ለተጫዋች ዝውውር አንድ መስኮት ላይ። ነገር ግን ማይክ አሽሊ ከማስጠንቀቂያ ጋር ነው የፈቀዱላቸው። በአንድ ጊዜ 50 ሚሊዮን ፓውንድ አውጥተህ አንድ ተጫዋች ልግዛ ካልክ እኔ መፍቀድ አለብኝ። ነገር ግን በ50 ሚሊዮን ፓውንዱ 5 ተጫዋቾችን እያንዳንዳቸው 10 ሚሊዮን ፓውንድ ወጥቶባቸው መግዛት የምትፈልግ ከሆነ እኔ ባላውቅም ችግር የለውም ከዋናው ቺፍ ስካውት ጋር ተነጋግረህ መግዛት ትችላለህ። የቤኒቴዝ ሐሳብ ይሄ አይደለም። የፈለኩት ልግዛ ነው። እኔ እስካመንኩበት ድረስ በ10ም በ20ም በ30ም ልግዛ፣ ክለቡን ይቀይራል፣ ቡድኑን ይቀይራል፣ ውጤታማነቱን ያሻሽላል ብዬ ካመንኩኝ እንደዚህ አይነት ጣልቃ ገብነት አይኖርብኝ። ቺፍ ስካውት ብሎ ያስቀመጧቸው ሰው የ72 ዓመት አዛውንት ናቸው። ዋናው የተጫዋቾች ምልመላ ዲፓርትመንቱን የሚመሩት ቤኒቴዝ በዚህ ደስተኛ አልነበሩም። ለመሰል ከዘመናዊነት ጋር ሰውየው የ72 ዓመቱ ቺፍ ስካውት ዘላለም በቅጡ እንኳን አሁን ያለውን የኮምፒውተር የሶፍትዌር የስታቲስቲክስ ቴክኖሎጂ እንኳን በደንብ አያውቁትም። ለአሽሊ ታዛዥ ስለሆኑ ነው ያስቀመጧቸው ማይክ አሽሊ። ቤኒቴዝ ደግሞ እንደ ይሄ እንደዚህ ሁሉ ውስብስብ ያለ የተጫዋቾች ዳታ ባለበትና በዛ የተጫዋቾች ምልመላ በሚደረግበት ዘመን እኚህ ሰው ከጊዜው ጋር አይሄዱም። ኮምፒውተሩ እኮ አዲስ ነገር ነው የሚሆንባቸው። አረ ባክዎት። ያልተስማሙበት አንድ ጉዳይ
ከሁሉም ግን ደግሞ ሌላ የግብረ ገብ ጥሰት የፈጸሙበት አንድ ጉዳይ አለ። ደጋፊውን እጅግ ያስከፋ ጆናስ ጉተሬዝን ታስታውሷል። አርጀንቲናዊ ኒውካስል ተጫዋች። ይህ ተጫዋች በኒውካስል ጥሩ አገልግሎት በሚሰጥበት ሰዓት በድንገት ታመመ። በብልት ፍሬ ካንሰር ከባድ ነው። ህክምናውን በስኬት ካጠናቀቀ በኋላ ኬሞቴራፒ ማድርጎ ወደ ጨዋታ ተመለሰ። እና ኒውካስል በመጨረሻ እንዲያውም ሊወርድ ብሎ የመጨረሻ የፕሪሚየር ሊግ ያመቱ ጨዋታ ላይ 2-0 አሸንፎ ዌስትሃምን መሰለኝ አሸንፎ በፕሪሚየር ሊግ ላይ ሲቀር ከሁለቱ አንዷን ጎል ያስቆጠረው እሱ ነው፣ ጉተሬዝ ነው። ደጋፊው ለዚህ ተጫዋች ስሜታዊ ድጋፉን ይሰጣል፣ ፍቅር አለው፣ አስጨፍሮታል። ይህ በእንዲህ እንዳለ ታዲያ ይህን ጎል አስቆጥሮ ይህን ክብር አስጠብቆ ብዙ ሳይቆይ በቀጣዮቹ ቀናት ከኒውካስል ከፍተኛ ኃላፊዎች ስልክ ተደወለለት። በቃ ከዚህ በኋላ ኒውካስል ተጫዋች አይደለም ቢል እንዴት ይደረጋል? ስለታመንኩ ነው? ከዚህ በኋላ አታገለግልም እየተባልኩ ነው? እና በህግ ምንድነው የዲዚቢሊቲ ዲስክሪሚኔሽን ሎውሱት በሚል አድሎ ተደርጎብኛል ብሎ ወደ ፍርድ ቤት ጉዳዩን ይዞት ሄደ። በደረሰብኝ ህመም በቃ ብቁ አይደለም ተብዬ አገልግሎት እየሰጠሁኝ አቅም ይያለኝ ይሄው ያሳየሁኝ እንዴ አይታ አድሎ ተፈጽሞብኛል ካሰሬ ብሎ ከሰሰ። እንደውም እናቱ በወቅቱ በውሳኔው በኒውካስል ዩናይትድ ውሳኔ ምክንያት ራሴን ላጠፋ ተቃርቤ ነበር ብለው መግለጫ ሰጥቷል። እና ጉቴሬዝ አሁንም የህግ ድል ነው የተቀዳጀባቸው። እኚህ ሰውዬ ወደ ፍርድ ቤት በሄዱበት ሁሉ ይሸነፋሉ። ደጋፊው ግን አንቀሮ ተፋቸው በእነዚህ ምክንያቶች። በዚህ ላይ ሁለት ጊዜ ወረዱ በሳቸው ጊዜ። በተጨማሪ ደግሞ አልሸጥም እያሉ ግትር ብለው ሻጭ በመጣ ቁጥር ዋጋ ከፍ እያደረጉ ሲያስቸግሩ ቆዩ። ደጋፊ ለ14 ዓመት ሲታገል ቆይቶ በተለይ በእነዚህ በሳውዲ በታገዘው ድርድር ላይ ዘላለም ለ18 ወራት በተለያዩ ምክንያቶች ውጣ ውረድ ውስጥ ገብቶ ይሄ ድርድር ምጡን በቅርብ ርቀት ሲከታተልና ሲመኝ ቆይቶ ትላንትና ምኞቱ እውን ሆኖለታል። ለኒውካስል ዩናይትድ ደጋፊ አሽሊም ሄደዋል፣ አዲስ ባለሀብቶች መጥተዋል። አሁን እንግዲህ በኒውካስል ዩናይትድ ደጋፊዎች ህልም ዘላለም ተኝቶ አሁን ቁጭ ብለው የሚያልሙት ምንድን ነው? ተጫዋችና አሰልጣኝ ይመጣልናል ነው። ስቲቭ ብሩስ ከአሁኑ ገና አብቅቶለታል። እንዲያውም እችን ነገር ልንገርህና አየሩን ልስጥህ። ስቲቭ ብሩስ የኒውካስል ደጋፊዎች ማህበር አለ፣ አንድ የኒውካስል ሰፖርተርስ ትረስት የሚባል ሰሞኑን አንድ ሰርቬይ ወስዶ ነበር። የደጋፊዎች መጠይቅ ከ5000 በላይ ደጋፊዎች ተሳትፈዋል መጠይቁ ላይ። በውጤቱ መሰረት 96.4% ስቲቭ ብሩስን አንፈልግም ይልቀቁልን። ውጤቱም ጥሩ አይደለም። አዲስ ባለ ሀብት መጣ። ብሩስ በካልቾ መባሉ አይቀርም። ትናንት ግን አማንዳ ስታቬንሊ በስካይ ስፖርት ላይ ኢንተርቪያቸውን ስሰማ አይ ገና እንደዚህ አይነት ውሳኔ ለመወሰን ሰዓቱ አይደለም፣ ገና ብዙ ነገር ምንፈትሸዋለ፣ አሰልጣኙን አግኝቼ አነጋግሬዋለሁ፣ በርታ ከጎንህነን ብለነዋል ብሎ ደመደሙት። ግን ስቲቭ ብሩስ ዴድማን ዎኪንግ። ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር ሻት ስፖርት።